ባለፈው ሳምንት ካቋረጥንበት እንደገና እንቀጥላለን። ከሐዋርያው ዘላለም ጋር ነኝ። መልካም ጊዜ። እሺ፣ ቀጥልልኝ ሐዋርያው። የመጀመሪያው ዓለም የሚለውን ሐሳብ ሐዋርያው ጳውሎስ ያስቀመጠበት መንገድ አለ። አሁን አንቺ እያልሽ ያለሽው ባልተዋጀ ዓለም ለማስታወስ ያለ እንኳን ወደ ኋላ ዞረን ባልተዋጀ ዓለም ነው ያለ ነው። እኔ ደግሞ የምለው በክርስቶስ ኢየሱስ ዓለም ሁሉ ተዋጅቷል። ፍጹም ናት ዓለም? እሺ፣ ንገር። አልቋል። ዓለም ፍጹም ናት? ለዚህ ብቻ መልስ መልስልኝ። ዓለም ፍጹም ናት? የትኛው ዓለም? እቺ አሁን ምንኖርባት ምንኖር ጤነኛ ናት? የታከመች ናት? በእግዚአብሔር አይን የዓለም እዳ ቤዛነት ሁሉ ተከፍሏል። ቀደም ነግሬሽ ነበር። በሰው አይን አይቶ መተርጎም ያ ዳኑ የተከፈለው። ቆይ ቆይ፣ ለምን ያጥያት እንላለን? ኃጢያት ምንድነው? እስቲ አንተ ንገረኝ። አንተ ንገረኝ። ወደ ነጥቡ እንምጣ ማለት ነው። ይሄ ዓለም የረከሰው ምን ስለገባበት ነው? ኃጢያት። ጥሩ ነገር ነው የሚያመጣሽው። ይሄ ዓለም የረከሰው ኃጢያት ስለገባበት። ስለዚህ አሁን የኃጢያት እዳ ሲከፈል ዓለም ምን ብሏል ማለት ተዋጅቷል። ግን ነጥቡ በምንድን ነው? በእግዚአብሔር አሰራር በማን የተዋጀው? በክርስቶስ ውስጥ ነው ወይስ ዓለምን ፊዚካሊ ነው የዋጀው? እግዚአብሔር መጥቶ ዓለምን በአካል ነው የዋጀው ወይስ በክርስቶስ ነው የተዋጀችው ዓለም? በክርስቶስ እርግማን ተወግዷል። በክርስቶስ ድህነት ተወግዷል። በክርስቶስ በሽታ ተወግዷል። በክርስቶስ ያውም ሳነብልሽ ኢላይት እንደምትሆኚ ይመስለኛል። ሁለተኛ ቆሮንቶስ ላይ ያለውን ሐሳብ ተመልከቱ። በጣም በሚገርም አቋም ጳውሎስ ሲያስቀምጠው እንደዚህ አለ። ብሉይ ኪዳንን ሲያነቡ አለ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። እስከ መቼ? እስከ ዛሬ። ዛሬ ማለት መቼ ነው? ዛሬ ነው። አሁን ነው። ልክ ነው። ኦኬ። ብሉይ ኪዳን አልተወገደም? ተወግዷል። ምክንያቱም አዲስ ኪዳን መጥቷል። ጳውሎስ ዕብራውያን ላይ ውራጁ አልፏል ይላል። ስለዚህ አሁን በሙሴ ጋር ለምንኖረው በክርስቶስ ኢየሱስ በሆነ በደሙ ኪዳን ነው የምንኖረው። ስለዚህ ብሉይ ኪዳንን ሲያነቡ ግን ሰዎች እስካሁን ያ መጋረጃ ፊታቸው ላይ አለ። ለምን? ወርዷን ያት ምን እንደምትላው። በክርስቶስ ብቻ የተሻረ ነው። በማ ብቻ ነው የተሻረው? በክርስቶስ። አንድ ሰው መቼ ነው ማለት ነው የሚገባው? ልክ ክርስቶስን ሲያውቅ መዋጀቱ ይገባዋል፣ መዳኑ ይገባዋል፣ ማምለጡ ይገባዋል። ክርስቶስን ያላወቀ ሰው ግን በሽተኛነቱ ይገባዋል፣ ሞቱ ይገባዋል፣ ድህነቱ ይገባዋል። አልተዋጀሁም በዚህ በረከሰ ዓለምን ያለሁት በምን እየተመላለሰ ነው? በማየት። አሁን ወደ ማዋጀታችን እንምጣ። ክርስቶስ ኢየሱስን ማመንና በእምነት መኖር ምንድን ነው? ተመልከች ጳውሎስ፣ ገና ጥቂት ጊዜ ነው ሊመጣ ያለው። ምን ይላል? ይመጣል፣ አይዘገይም። ጻድቅ ግን በእምነት በሕይወት ይኖራል። ስለዚህ አንቺ ሕይወት እንደ ክርስቲያን በእምነት ከሆነ በምንድን ነው የምትኖሪው? በክርስቶስ ነው የምትኖሪው። በማየት የምትመላለሽ ከሆነ በምንድን ነው? ባልተዋጀ ዓለም ነው የምትመላለሽ። ስለዚህ አሁን ጥያቄው አንቺ ጋር ነው ያለው። እግዚአብሔር ዓለምን በክርስቶስ ሆኖ ያስታርቅ ነበር። ዓለም ሁሉ በክርስቶስ ውስጥ በእግዚአብሔር አይን ድኗል፣ ተዋጅቷል፣ ተፈውሷል፣ ነፃ ወጥቷል። እነማ መጠቀም ይችላሉ? ክርስቶስን በእምነት የሚለማመዱት። ስለዚህ አንተ ምትለኝ ዓለም ተዋጅታለች፣ አንታመምም፣ በልጽገናል፣ ሌላም እንደሱ ነው ምትለኝ አይደለ? ነጭና ጥቁር አድርገን ንገረኝ። አዎ፣ ነጭና ጥቁር አድርጌ ስነግርሽ የመጀመሪያው ስቴፕ እግዚአብሔር እንደሚያየኝ ራሴን አያለው። እኔ እንደማስበው ሳይሆን እግዚአብሔር ነ ያለኝን በእምነት ነኝ እያልኩ እኖራለሁ። ለምን? እምነት ከምንድን ነው? ከመስማት። መስማት በእግዚአብሔር ቃል። እግዚአብሔር በልጄ ፈውሼሃለሁ አለኝ። እኔ አልተፈወስኩም። የተፈወስ ነው ከኃጢአት በሽታ ነው ወይስ ደግሞ ይሄ አሁን ለቆየ እኔ እኮ ግራ ጋባችሁኝ። ኃጢአትና ድህነት ልዩነታቸው ምንድን ነው? ያንሃል ለብልጽግና ብዙም ቫልዩ አልሰጠው። እኔ በራሴ ስለማልሰጠው ስለ ድህነት ምንም ያንሃል ተጨንቄ አላቅም። ስለ ድህነት ስለ ሆነ ነገር ማግኘት ስለ ብልጽግና ተጨንቄ አላቅም። ነገር ግን ስለ ኃጢአትን ከድህነት ለይቼ አየዋለሁ። ይኸውልሽ እንደዚህ ብዬ ልንገርሽ፣ ኤደን ገነት ነበር የምንኖረው። ኤደን ገነት ስንኖር ሁሉ ለመብላት ያማረ ለማየት ደስ የሚያሰኝ ነገር የነበረው። ልክ ኃጢአት የሚባል ወደ ዓለም ሲገባ ያ መልካም የሆነው ነገር ሁሉ ወደ አሜክላና አሾነት ተቀየረ። ስለዚህ አሁን አሜክላና አሾ ላይ ከተቀየረ ምን ይሆናል ማለት ነው? ማን ነው ይሄንን አሜክላና አሾ ያመጣው? ኃጢአት ነው። ድህነት ማለት የኃጢአት የመገለጥ ውጤት ማለት ነው።
عند قالم مبلش ايوب مصحف لا ستيجي من هلال دهنت مالك مندنو يا حطيات فري نو بشتا مالك يا حطيات فري نو لك نو سونه قبل لك نو طاري عند ادلو منديت يعني اي اني كن اني كو اهون ميالكو بات قاي اباتو طنطو لجون ودو على نو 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 لا قرطه እንደምትለው በሃጢያት ምክንያት ሰው ወደቀ በሽተኛ ሆነ ተራበ ወደ ሲኦል ገባ እሺ ከዛ በክርስቶስ መጣ አወጣው ነገር ግን ፍጹሙን ዓለም ወይም ፍጹሙን ነገር ወደ ሰማይ ስንሄድ እንጠብቀዋለን እንጂ እዚች ምድር ላይ ለንጠብቃት አይገባም ነው ይገርካል እንዴ ቢልንገርሽ እኔ እና ደሞ ቀድም ያልመለስክልኝ ማለት ነው እቺ ምድር አሁን ምን ኖርባት ፍጹም ናት ተዋጅሳለች አይደለችም እኮ ሲጀመር ፍጹምናታ አዎ በማን ተዋጀች አልኩሽ በክርስቶስ በክርስቶስ ሲጀመር እኮ እቺ ምድር የኛ ቤት አይደለችም መኖሪያችንም አይደለችም ህይወታችንን እምነታችንን የምንገልጥበት ስፍራ ነው እንጂ ምድር ተስፋችንም መኖሪያችንም ተዋጅታ መዚህ ምን ኖርበትም ርስታችንም አይደለችም ገብቶሻል አንድ ቀን ፍጹም ዓለም ይመጣል ብዬ ግን አይደለም እኔ ምኖረው ያንን ዓለም በእምነት በዚህ ምድር እገልጣለሁ ሊሆን አይችልም እግዚአብሔር ሊሆን አይችልም ኦኬ አንቺ ክርስቲያን ነሽ እኔ ክርስቲያን ነኝ ክርስቲያን ነሽ ጌታን ተቀበለሽ አዎ ተቀበያለሁ ኦኬ ጌታን የተቀበለ ሰው የሚኖረው በእምነት ነው ተመልከቺ አዳም በሞት ጥላ በጨለማ ይኖራል ክርስቲያንስ ከሞት ተዋጅቶ ከኃጢአት ተዋጅቶ በእምነት በህይወት ይኖራል በሞት አለ በህይወት ነው የምኖረው በህይወት የምኖር ከሆንኩ እምነቴ ከሆነ ህይወቴ በእኔ ውስጥ የሚኖረው ክርስቶስ ነው እምነቴ የሚገልጠው ክርስቶስ ነው ገላትያ መጽሐፍ ላይ ልውሰድሽና መቼም እኮ ችግራችን እንደሆነ ታውቂያለሽ መጽሐፉን ለራሳችን የእምነት ህይወት አርገን ሳይሆን ለሃይማኖ መደባደቢያነት ስለሆነ መንፈልገው ብዙ ጊዜ ይሄንን ጠቅስ ምን ጠቅሰው በስራ ይዳናል ለሚሉ ሰዎች ማሳመኛ ነው እውነቱ ግን እሱ አይደለም ገላትያ መጽሐፍ ምን ይላል መሰለሽ እንዴ አለ እኔ ለእግዚአብሔር ሕያው ሆኜ ኖር ዘንድ በሌላ ማርኛ ራስሽ ለራስሽ መኖር መብትሽ ነው እንዳቀምሽ እንደ ደረጃሽ ትኖሪያለሽ በእምነት ምን ኖሪ ግን አንቺ አይደለሽ የምትኖሪው በሕግ በኩል ለሕግ ሞቻለሁና ከክርስቶስ ጋር ተሰቀያለሁ አሁን አንቺ መሞትሽን ታውቂያለሽ ሞተሻል ሞቻለሁ ሞተሻል የት ምን ቻንድ ቆይቷል ከሰጠበክ ላይ ሞትከስ እንደነገርኩ አየሽ አሁን ፖይንቱ ምን እንደሆነ ፖይንቱ ምን እንደሆነ የሞት ነው በክርስቶስ እንጂ በራሳችን አይደለም እኔ አይደለም የሞትኩት በክርስቶስ ግን ተገድያለሁ በእግዚአብሔር አሰራር እኔ ሞቻለሁ ለኃጢአት ተመልከች ቀጥሎ ሚለው ለክርስቶስ ተሰቅያለሁ እኔ አሁን ሕያውኛል ነው ክርስቶስ ግን በእኔ ይኖራል ተመልከቹ አሁን አሁን በስጋ የምኖረው ኑሮ በምን የምኖረው በስጋ የምኖረው መንግስተ ሰማይ ሲሄድ የምኖረው በስጋ የምኖረው ኑሮ በወደደኝና ስለኔ ራሱን በሰጠ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው በእምነት ነው የምኖረው አው ልክ ነው እኮ አሜን ነው እሱን ተቀበያለሁ ታዲያ ከተቀበልኩ ነገር ግን አንተማመም እንትና አንነ ደሃኑንም ልንሆንም እንችላለን ይሄውልሽ የመጀመሪያው ስቴፕ ማለት ነው ክርስቲያን መሆንሽ ማረጋጋት የፈለኩት ለዚህ ነው እንደዚህ ይላል መጽሐፍ አብረን እየሰራን የእግዚአብሔርን ጸጋ በከንቱ አንቀበል አለ በከንቱ ነው ጸጋውን የተቀበልሽው ማለት ነው ጸጋ ሰጥቶሻል ግን አይ አይሰራም አንዳንዴ ይሰራል አንዳንዴ አይሰራም እንደዛ አላልኩ እንምጣ እንደዛ አላልኩ ግድ የለም አላልሽም እንደውም ወዳጅ ነገር አመጣይ ምን አመጣይ መሰለ በጣም ብዙ ጊዜ እንደዚህ አንተማመም ማንነካም አንደፈርም ጥሩ ነው የልጅነትን ስልጣን አምጥቶ መናገር በጣም በመናገር አምላለሁ ነገር ግን እንደዚህ የምትሉ ሰዎች አብዛኞቻችሁ እንደውም አሜሪካ እየሄዳችሁ ኦፕራሲዮን ታረጋላችሁ ይባላል እንደውም በጣም በከፍተኛ መምት ያዙና እዚህ ሀገር ላይ የሰው የጋዜጦች የምናምን መሳለቂያ እንደሆነ ነገር ይየው በጣም ኤክስትሪምሊ ስለሚለጠጥ ማለት ነው እምነታችሁ እየሄዳችሁ ሰርጀሪ ታረጋላችሁ ይባላል
በዚህ አጋጣሚ ታመታቃለህ? እኔ እንደው ሰርጀሪ አርገህ ታቃለህ ካገር ወጣ? አላውቅም እኔ ሰርጀሪ አርገህ አላውቅም ግን አተኩሶሳ ያቀ? አዎ አሞኛው ጋር። እሺ እንዴት ታዲያ ተተማማለህ አንተ? አዎ በጣም ጥሩ ጥያቄ ነው ቤቲ። ምን አለ መሰለሽ የመጽሐፍ ቅዱስ መልእክያው ዘላለም አይደለም። የመጽሐፍ ቅዱስ መልእክያው ክርስቶስ ኢየሱስ ነው። መጽሐፍ ቅዱስ በክርስቶስ ተፈውሳል አለኝ እንጂ ዘላለም የምትባለው ሰውዬ ጤነኛ ሆነ ዘመንን ትጨርሳል አላለኝ። እኔ በእምነት የምኖረው ህይወቴ ክርስቶስ ስለኔ በሰራው ነው። የሆንኩት እንደዚህ ነው። የዛሬ 11 አመት አካባቢ ላይ በጣም ናዝሬት ገና ገብተን ያገለገልኩ ነበር። በሁለት ቀን 16 ሰዓት አስተምር ነበር። ጫጓራይን በጣም አመመኝ። መንገድ ላይ ወንጌልን ሰብክ ነበርና አንጀት መጥበብ ያዘኝ ስለምጮ ማለት ነውና ያን ጊዜ ያንጀት መጥበብ ሲይዘኝ ሐኪሙ ኦፕራሲዮን መሆን አለበት አለ። እኔ ደግሞ አልሆንም አልኩኝ። ቀጠልን ማለት ነው። ለሊት ለሊት ያነቃኛል። ጫጓራይን በጣም ነው የሚያመኝ። ሶ ጌታ ፈውሻለሁ አለኝ። መፈወሴን ነገረኝ ማለት ነው። ግን ህመሙ ወዲያው ከኔ አልሄደም። ስሰብክ ስጮ ጡንቻዬ እዚህ ጋር ስለሚሰማኝ ያስመለሰኛል። እና መስበክ ስለማልችል ጮኬ ማስቲካ ኝክ ነበር። ለምን አንድ ዶክተር የነገረኝ ምንድነው ማስቲካ ካኘክ አንጀት ወደ ታች ይስባል ወደ ላይ ይገፋል ንግብ እየመጣ ነው ብሎ ስለሚያስብ ስለዚህ እሱን ብትጠቀም ስትሰብክ አትቸገርም አለኝ። እና ለረጅም ጊዜ ማስቲካ ያኘኩ ሰብክ ነበር። እኔ ትቢተኛል ተባለ ማስቲካ ያኘኛ ማስቲካ ያኘከ ማስቲካ ያኘከ ነው የሚሰብከው ስለታ ተብርት እና ማናነታ ኦኬ ወደ ነጥቤ ልምጣልሽ። ኦፕራሲዮን አርገ ተቃደው? እኔ ኦፕራሲዮን አርገ አላውቅ። ካገር ወጣ ተደብቀ አርጋ ተቀም ቤቲ ዘላለም ኦፕራሲዮን አርጓል ካሉ አሁን እዚህ አወላልቀ እንግዲህ ሰውነቴን ቼክ ባረግ ለአብዛኞቹ አተታመሙ ምን አሚዱ እንትኖች በዚህ መንገዱ ስለሚያልፉ ነው። ስለዚህ ሰዎች ለምታመሙ ታምናለ ማለት ነው አንተ? እንዴ ፈውስ ማምነው እኮ ሰዎችን ለመፈወስም ማምነው እኔም በሽታ ኔ ጋር መጥቶ እንዳይቆይ የማምነው ክርስቶስ ደዌን እንደተቀበለ ስለማምን እንጂ በሽታ በዚህ ዓለም በሚኖሩ ሰዎች ላይ እንደሌለ ስለማምን አይደል። እንዴ ታዲያ ለምትከራከረኛለህ? በሽታ እንደንዳደካውክ እንደሌለ አርገን በሽታ የሌለው በማን ውስጥ ነው ነው እኮ ያልኩሽ። በሽታ ኮማ ገብቶብህ አንጀት ተጠቦ ነበር አይደል? ታመ ነበር ግን እግዚአብሔር ፈውሻለሁ አለ። አምናለሁ ይሄን። አዎ እግዚአብሔር እንደሚፈውስ አምናለሁ። እምነቴን ስናገር አንቺ መጥይ ማለት ነው። አሁን ችግርሽ ቤቲ ምንድነው? መጽሐፍ አይደለም መታምኘው ሐሳብ ነው መታምኘው። እንጃ አመንኩ። ስለዚህ ምን አልኩ? ተናገርኩ። ዋናውን ኦሪጅናሉን የዳዊትን ጥቅስ ላንብብልሽ። ኦሪጅናሉን ጥቅስ ማለት ነው። እሺ ጳውሎስ ሲወሰደው መዝሙር 116 በቅንፍ ቁጥር 1 ወይንም በቅንፍ 10 ይላል። አመንኩ ስለዚህም ተናገርኩ። እኔም እጅግ ተቸገርኩ። ሰውየው አምኖ ሲናገር በሌላ ሴንስ ይቸገራል። ለምን? የሚያየውና የሚያምነው አንድ ስላልሆነ ማለት ነው። እኔም እጅግ ተቸገርኩ። ተመልከች ቀጥሎ የሚለው እኔም ከድንጋጤ የተነሳ ሰው ሁሉ ሐሰተኛ ነው አልኩ። በሌላ አማርኛ ማያቸው ሁሉ ውሸት ናቸው አልኩ። ካድኩኝ። መካድ ማለት እኮ መዋሸት ማለት አይደለም። የትኛውን ጥበብ ታምኛለሽ? ጥበብ ገባኝ ብዬሽ ነው አይደል? እዚህ ርስ ውስጥ የገባ ነው። የእግዚአብሔር አተረጓጎም ጥበብና የሰው ትርጉም ጥበብ። አሁን አንቺ በሰው ሌቭል ሆነሽ ምታዩን ታወሪኛለሽ። እኔ ደግሞ እግዚአብሔር የሚያየው ልጁን እንጂ እኔንም አይደለም። ልክ እኔ በእምነት ስሆን የእግዚአብሔር አይነት ሐሳብ ላይ ሆንኩኝ። ተመልከች ዳዊት ምን እንዳለ። እኔም ከድንጋጤ የተነሳ ሰው ሁሉ ሐሰተኛ ነው አልኩ። አሁን የእምነት ቃሉ ሲተረጉማት ምን አለ? ስላደረገልኝ ሁሉ ለእግዚአብሔር ምን መልሳለሁ? ያደርግልኛል አለ አላለም? አድርጎልኛል አለ። ይገረፍልሻል ወይስ ተገርፎልሻል? ይሰቀልልሻል ወይስ ተሰቅሎልሻል? ደሃ ይሆንልሻል ወይስ ደሃ ሆኖልሻል? እምነት ተደርጎልኛል ብሎ ነው የሚጨርሰው። ተደርጓል፣ አልቋል፣ ክርስቶስ ሰርቶታል። ምን ቀረኝ? እምነት ባለቤት መሆን የኔ ማረግ ነው የቀረኝ። ስለዚህ አሁን አንቺ ሰው ሁሉ አሰተኛ ነው የሚለውን አላወቅሽም። ምታይ ሁሉ እውነት መስሎሻል፣ እውነት አይደለም። በእግዚአብሔር አሰራር ሰይጣን ተወግዷል።
በእግዚአብሔር አሰራር ኃጢያት ተወግዷል እርግማን ተወግዷል ከመንገድ ተነስተዋል አሁን ቆላስያስ ስለዚህ ሰይጣን አይፈትነንም ማለት ነው that's your problem you see ላምጣልሽ አንድ ቆላስያስ ላይ አንብቤልሽ ከዛ በኋላ ወደ ሰይጣን አመጣልሻለሁ እሺ ይሄ ነገር ቆይ ሐዋርያት አይሆንም ቤት አይመጣፍ ሚለው ነው አንድ ቆይ ልንገር አንድ እኔ ነኝ አይደል ይሄን ፕሮግራም መመራው አንድ ጊዜ ቆይ አንድ ጊዜ እቺን የጠበባን ነገር ጠቅለልልኝና ከዛ በኋላ ሌሎች ጥያቄዎች ስላሉኝ እቺን አንዴ ለጠቅለልልሽና ቤት ግድ የለም እቺን ለጠቅለልልሽና ወደ ጠበብ መጣልሻለሁ ጳውሎስ ያለውን ስሚ እናንተ በስጋችሁም ባለመገፈፍ ሶሪ ወደ ላይ ልውጣ በስጋ በሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ በጥምቀት ከእርሱ ጋር ተቀበራችሁ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ እኔ በመንደነው ማምነው በእግዚአብሔር አሰራር አንቺ በመንደነው የምታምኚው በመታዩ በእግዚአብሔር አሰራር አምናለሁ የእግዚአብሔር አሰራር ማን ብቻ ነው ማን ብቻ ነው እኔ አይደለሁም አንቺ አይደለሽም ዓለም አይደለም የእግዚአብሔር አሰራር ክርስቶስ ነው ከክርስቶስ ውጪ ማንንም መተርጎማችን ይሄ መጽሐፍ ታነብ ያልሻለ ቀጥሎ በመጽሐፉና በኔ መሃል ማን አለ ክርስቶስ እኔን እግዚአብሔር ለተርጉም ሲለኝ ብቻዬን ከተረጎመኝ አጥያተኛ ነኝ በሽተኛ ነኝ ገና ቤዛ አላገኘሁም በክርስቶስ ከተረጎመኝ እግዚአብሔር ምን ይለኛል ላንተ ቤዛክ የእግዚአብሔር በግ ይሁንልክ ይለኛል ስለዚህ አሁን ራሴን በራሴ አላይ በክርስቶስ ነው ማለት አሁን ዓለምንና ሰይጣንን ደግሞ በጴጥሮስ መገለጥ ላሳየሽ ጴጥሮስ ነው ዳላት አልመጣል አሻፈረኝ ብለሃል ይኸውልሽ ምን አለ መሰለኝ ወንድሞች ሆይ እንዲህ ነው የሚሆነው አለ በመጠን ኑሩ ንቁ ባላጋራቹ ዲያብሎስ ስሚ ባላጋራቹ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በአለም ያሉ ወንድሞቻችሁ የት ነው ያሉት በአለም እነማ ወንድሞቻችሁ ያላመኑ አይደል ያላመኑ ያላመኑ እሺ በአለም ያሉ ወንድሞቻችሁ ይህንን መከራ በሙሉ እንዲቀበሉ ያወቃችሁ እነሱ በምን ይቀበሉታል በሙሉ በአለም ያለ የታመማል የደህያል የተረገመ ነው ሰይጣን ያስቸግረዋል ኃጢያት አለበት በአለም ያሉ ሙሉ ለሙሉ ይቀበሉታል እኛስ ስሚንኛን በእምነት ጸንታችሁ ተቃውሙት እኛ ኃይላችን ማን ነው ልክ ነው እምነት ቴንክ ዩ ስለዚህ ጥሩ ነገር አመጣው ልክ ነው እኔ ባለ ጥሩ ነገር አመጣውና ባለም አይደለንም በእምነት ጸንተን እንቃወማለን በጣም ቆንጆ ስለዚህ አሁን ጳውሎስ ለሃይማኖተኞች ምን እንደሚላቸው ላንብብልሽና እንጨርስ ቆላሲያስ ምዕራፍ 2 ቁጥር 20 እና 21 ከዓለማዊ ከመጀመሪያ ትምህርት ርቃችሁ ምን አይነት ትምህርት ነው እየተከተላችሁ ያላችሁት የዓለም የመጀመሪያ ትምህርት ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከመታችሁ እንደሰው ስርዓትና ትምህርት እንደሰው አትያዝ አትቅመስ አትንካ ለሚሉ ትዛዛት በአለም እንደምትኖሩ ስለምን ትገዛላችሁ በአለም እንደሚኖር ሰው ለምን ታስባላችሁ አንቺ እኮ በአለም እንደሚኖር አስበሽ ነው እዚህ ዓለም አይደለው እንዴ ያመኛል እዚህ ዓለም አይደለው እንዴ ደሃ ነኝ እዚህ ዓለም አይደለው እንዴ እርግማን አለብኝ እዚህ እንደሱ ምትይው ሐሳብሽ አንቺና አንቺ ብቻ ስለሆናችሁ እዚህ ዓለም ስለምንኖር ነው ይሄንን ካመንሽ ግን በአለም እንደሚኖር ሰው ማታስቢ ከሆነ ግን ህይወትሽ የት ነው ይላል ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለው ንጁ በላይ ያለው ናስቡ አንቺ ተነስተሻል ከሱ ጋር ነሽ በአብ ቀኝ ነሽ በሰማይ በሽታ አለ ቤት የለም በሰማይ ድህነት አለ የለም እርግማን አለ ለዛ ነው ቁጥስፋ ማረገው ኃጢያት አለ የለም እኔ ምን ሆነ ሰማይን በመድር በእምነት ነው እኔ ላልበቃ ይችላለሁ እኔ ይሄንን ገልጭ እንዳልሻቸው ሰዎች አሜሪካ ሄዶ ኦፕራሲዮን ሊሆኑ ይችላሉ ግን እኔ ማደንቃቸው ምን እንደው ታውቂያለሽ እውነትን ይሰብካሉ ራሳቸውን የክርስትና መለኪያ ያረጉ እየታመሙ ምን ይላሉ ተፈውሰናል በርሱ ቁስል ደውያችን ተነስተዋል ይላሉ ግን እንዳንተ በግልጽ እኮ አዋሞኝ ወዴ እንዲያርጉኝ ምናምን ያለ ሰው የለም ተደብቀው መመኖች እንዳያቁ ህብረት እንዳይበተን የጋዜጠኞች ወይ እንደኔ አይነቶቹ መሳለቂያ እንዳይሆኑ ነው እንዲሄዱት ክርስቶስን አሻለክም እና ይመስለኛል የመሰላቸው ማለት ነው እነሱ ያወቁት እውቀት የመጨረሻ መስሏቸው ኖ ሐዋርያው ጳውሎስ የሚበልጥ የለም እኮ ስለዚህ አንተ ብትታመም ወይ አንተ ብትደህይ ትገስጸዋለህ
ايوه حواريه باولوس ملسلني حواريه انت بتتامم او انت بتدهي تغسصوا على انجي اتدبقوا هلبقوا ثانك يو من اندمي باولوس سمي اندي على بهيمانوت بتنوروا راساچو مرمرو راساچو فتنوا وين منالبات يما تبقوا بتهونوا ما يبقى سؤال اهو انت هتبقي انت لك انت لك ምክንያቱም ከወሬሽ ያየውት አትበቂም አሁን ላንቺ መልካም የመስራች ለንጋሪ ግዴታ ምን ይላል መሰለሽ ኢየሱስ ክርስቶስ በአንቺ ውስጥ ስለ አንቺ እንዳላ ታውቂም አውቃለሁ በቃ ከዛ ቀጥሎ ምን ይላል እኛ ግን የማንበቃ እንዳይደለል ልታውቁ ተስፋ አረጋለሁ አለ ጳውሎስ ነው የሚለው እንዴ የነገርኩሽ አንቺ እንድትበቂ ነው መስብከው ለምን ክርስቶስ አንቺ ውስጥ አለ ይላልኩ ክርስቶስ ተፈውሶሻል ክርስቶስ አድኖሻል ይላልኩ ነው ማውራ ቀጥሎ ያለውን ቃል ስሚ ክፉ ነገር ከቶ እንዳታስቡ ወደ እግዚአብሔር እንጸልያለን እኛ ምንም የማንበቃ ሆነን እንገለጽ ዘንድ አይደለም ነገር ግን እኛ ምንም እንደማንበቃ ብንሆን እናንተ መልካምን ታደርጉ ዘንድ ነው እኔ ባልበቃ እንኳን ልጆቼ በጤንነት በእምነት እንዲኖሩ እኔ ሰብካለሁ እኔ ዳህ ብሆን እንኳን እነርሱ ክርስቶስ የሰራላቸውን ብልጽግና እንዲያምኑ ሰብካለሁ እኔ የተለያየ የመንፈስ ጥቃት ቢኖርብኝ እንኳን እነርሱ ግን ከእርግማን የጸዱ መሆናቸውን በእምነት በክርስቶስ እንዲቀበሉ ሰብካለሁ። ለምን መጽሐፍ ምን ይላል? ለእውነት እንጂ በእውነት ላይ ምንም ለማድረግ አንችልም። ተገርፎ ያየሁት ምን ላድርግ ነኝ? ምንም ወሸት አልችልም። ምንም ወሸት አይቻለም ተገርፏል። ደዌሽን ይወሰደው እንጂ ለትሪትመንት አይደለም የተገረፈው። ዳ ሆኗል እንጨት ላይ ተንጠልጥሏል። ርግማኔ ሊወስድ እንጂ የተንጠለጠለው ትሪት ሊያሳይ አይደለም። ፓሽን ኦፍ ክራይስት ፊልም ሊሰራ አይደለም ክርስቶስ። በእግዚአብሔር አሰራር ሊዋጀኝ ነው የተሰቀለው። ስለዚህ እውነትን በመስበክ እንጸናለን እንቀጥላለን። እውነቱ ዓለም የምትለው ሳይሆን የእግዚአብሔር ቃል የሚለው ይሄ እውነት ነው ደግሞ የሚቀድሰው። ሚገርምሽ በእውነት ቀድሳቸው ቃል እውነት ነው። ልክ እውነትን ታውቃላችሁ እውነት አርነት ባይዘው እውነት አርነት ማያወጣሽ ቢሆን ኖሮ እውነትን በታውቂው ሪያሊቲ ነው ቲ ነበር። አሁን ግን ባወቅሽ መጠን ወደ አርነትሽ ትሄጃለሽ። ባወቅሽ መጠን ወደ ነፃነትሽ ትገበያለሽ። ስለዚህ ተመልካቾቻችንም የምላቸው እውነት ላይ አንዳች ማረግ አንችልም። እውነቱ ክርስቶስ ኢየሱስ ተቤዥቶናል። እሺ የኔ አረኩት አይደል ቤቲ? መቼስ አለቀች ጥያቄ አለቀች። እግዚአብሔር ይመስገን ምክንያቱም ወደ ልጅ ደሙ ለምጣለሽ። አሁንም ድብልቅልቅ ስለአለ ማለት ነው ማለቁን እየተመኘው ነበር። እሺ ወደ ጥበቡን ጠቅለልልኝ። ጥበቡ ምንድን ነው የሆነ መሰለሽ? ታሪኬ ነው እንግዲህ ምነግርሽ። የዛሬ 18 አመት አካባቢ አንድ ቦታ እጄ የዚህ ዓለም የመጨረሻ የፍልስፍና መጽሐፍ ብለው የሃይ ስኩል አስተማሪዎች ተሰብስበው ያነባሉና ሳወራ ወሬ ገርሟቸው ማለት ነው። ከዛ ከጾም ጸሎቱ እንደመጣው ማለት ገርሟቸው እንዴ ዘሌ የምታወራው ጥበብ በጣም አይለኛ ነው ብለው መጽሐፍ ሰጡኝ ማለት ነው። ያንን መጽሐፍ ዝም ብያንብቤ ቁጭ አረኩት። ከዛ አዲስ አበባ መጣ። የአዲስ አበባ ዩኒቨርሲቲ አንድ እንግሊዝ ፈላስፋ የጻፈው ድራማ ይታያል ቴሌቪዥን ላይ። አራት ሳምንት አምልጦኛል። አምስተኛ ሳምንት ነው የሚታየው። አየው። ከዛ ቤት ውስጥ አለቀ ድራማው። ከዛ ምን ድራማ ምናምን አሉ ተናገሩ ማለት ነው። ቤት ፈላስፋ ነው ሰው የጻፈው። አዲስ አበባ ዩኒቨርሲቲዎች ናቸው የሰሩትና አንድ ሰው ልደቱን ሊያከብር ሻማ ሊለኩስ ሲል ሁለት ሰዎች በር በርግደው ገቡ። ማና አንተ ኬት ነው የመጣው ወዴት ትሄዳለህ ምናምን የሚል ማንነት ጥያቄ ነው። ከዛ ቤት ሲያወሩ አራቱን ክፍል አላየሁት። እኔ 50 ቀን ነው የነበርኩት እዛ ባይብል ሳጠናና ስጾም። አራቱን ክፍል ነገርኳቸው። ኦ ይሄ ሰው የማለት ይሄ ነው ይሄ ሰው የማለት ይሄ ነው ምናምን ብዬ አብራራው ማለት ተኛን። በሌሊት ነቃው። ስነቃ ማይንዴ ተከፍቷል። ሌላ ድምጽ ሰማለው። ሰው እንደምሰማ ነው የምሰማው። በጣም ብዙ ድምጽ ነው የምሰማው። በአለም ላይ አሉ የተባሉ ፍልስፍናዎች እኔ ማንበባሉ ድም ባይዘው በአለም ላይ አሉ የተባሉ ፍልስፍናዎች ሁሉ ጭንቅላቴ ውስጥ ገቡ። መስማት ጀመርኩኝ። ዩ ኖ ዋት ጌታ ትንቢተ ኢሳያስን ሰጠኝ። ሰውነቴ እንዲሸክ ያረግ ነበር ስነቃ። አሁን ይሄንን ስናገር አንዳንዶች በፈለጉበት መንገድ ሊተረጉሙ ይችላሉ። ብዙ ተቃዋሚ ስላለኝ ሊተረጉሙበት መንገድ ይኖራቸዋል። ግን እውነቱ ይሄ ነው። እነሱም የማያውቁት ታሪክ ማለት ነው።
እግዚአብሔር እንዲለኛል አንበሳ ወይም ያንበሳ ደቦል በንጥቂያ ላይ ሲያገሳ ብዙ እረኞች ቢከማቹ ከቃላቸው እንደማይፈራ ከድምጻቸው እንደማይዋረድ እንዲሁ የሰራዊት ጌታ እግዚአብሔር በጽዮን ተራራና በኮረብታው ላይ ይዋጋ ዘንድ ወርዷል እንደሚበር ወፍ እንዲሁ የሰራዊት ጌታ እግዚአብሔር ኢየሩሳሌምን ይጋርዳል ይከልላታል ይታደጋታል አልፎም ያድናታል ጌታ ምን አለኝ በነፍስክ ላይ በጥቻለሁ አለኝ ከዚህ ዓለም ሲስተም ላወጣ አንተ አለኝ አሁን የዚህ ዓለም the topest የሚባለው የመጨረሻው wisdomአቸው ምናምን ጫፍ ላይ ደርሳል አለ when you take off እንደ ሰው መኖር ታቆማለ እንደ ሰው መተርጎም ማለት ነው ለምን ምን እንዳልታውቂያለሽ እረኞች ለካ የምንኖረው በረኞች ስር ነው ድምጻቸው ቃላቸው ምክራቸው ፍልስፍናቸው የህይወት ባህላቸው ሃይማኖታቸው የሚያኖሩን ሁሉ እንደ ሰው የሚያኖሩን እኛ ይመስለናል እንጂ ባየ ላይ ያለው አለቆችና sultana ናቸው every bahl every wisdom every የፍልስፍና wisdom ነው ማለት every religion ሃይማኖት ነው ማለት ቆላሲያስ መጽሐፍ ምዕራፍ 2 ላይ ያለው እንደ ክርስቶስ ትምህርት ሳይሆን ስሚው ምን እንዳለ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ ማታለል ማንም እንዳይማርካችሁ የዓለም የመጀመሪያ ትምህርት ቀድም የተባባል ነው ይሄ ሃይማኖታዊ ስርዓት ወግ ባህል ማለት ነው ትራዲሽን ፊሎሶፊ የዚህ ዓለም የጥበብ መጨረሻ እነኚህ እንደ ክርስቶስ ትምህርት ያልሆኑት ናቸው ዓለምን የሚያዞሩት ሰው የሚኖረው እኮ ወደደም ጠላ ማህበረሰቡስ ባለ ፍልስፍና ነው ማጆሪቲው በተስማማ አዎ ያ ማለት ባህላችን ሃይማኖት ብለን የማንለማመደውን እግዚአብሔር ነው የኖርን ያለው ከዚህ ላወጣ አመጣቻለሁ ነው ያለኝ እረኞች ናቸው እነኚህ ህዝቡን የሚመሩት መዝሙር 49 ቁጥር 12 ላይ ምን ይላል ሰው ግን ክብሩ ነው ሳላውቅም እንደሚጠፉ ሰዎች መሰለ እረኛቸው ሞት ነው ይላል እግዚአብሔር እረኛ ነው አይደል ልክ እንዲሁ በሌላ ሴንስ እረኛቸው ሞት ነው ከነሱ በኋላ የሚመጡትም አውቁም ይላል you see አለኛና ወዲያውኑ ምን ላይ ወሰደኝ ዮሐንስ ወንጌል ላይ ዮሐንስ ወንጌል 17 ላይ ቃልህን ተቀበለዋልና ከዚያ ዓለም አይደሉም ለካ ብዙዎቻችን ወንጌልን ሰምተናል እንጂ ከዚህ ዓለም አልወጣን ለካ ከዚህ ዓለም ያልወጣነው ቀደም ያለው ነገር ላይ ዞረልን መጣ ነው ያለቀው ነገር ላይ ከዚህ ዓለም ያልወጣነው ቃሉን ስላልተቀበልን ለቃሉ ክብር ካለን ለቃሉ እውነተኛ ነው ብለን ካመንን የዚህን ዓለም ሲስተም አንከተልም ለምሳሌ የዚህ ዓለም ሲስተም ኢኮኖሚ ሰስት ይላል የእግዚአብሔር ሲስተም ምን ይላል ዝራ ይላል የዚህ ዓለም ሲስተም አይነን ሲመቱ ጥርሳቸውን አርግፍ ይላል የእግዚአብሔር ሲስተም ምን ይላል ጣላትን ወደድ ይላል ስለዚህ አሁን ቃልህን ተቀብለዋልና ከዚህ ዓለም አይደሉም ከዓለም አታወጣቸው በዚህ ዓለም ይያሉ ግን ክፉ እንድች አይነካቸው እኔ አሁን ክፉ አይነካኝ ክፉ ማይነካኝ ከሆነ ድህነት አይነካኝ ባይ ዘ ዌይ ድህነት አንቺ አካላዊ ገንዘብ ማጣት መስሎሽ ነው ቀድም ድህነት መንፈስ ነው ጌዲ ምን አይነት መንፈስ በጣም ጥሩ ጥያቄ ነው ለ11 አመት ሳገለግል ድህነት አብሮኝ ይኖር ነበር አሁን አንቺ ብዙ ፐርሰናል ነገርን ያሳጣሽኝ ነው 11 አመት ሳገለግል ቸርቿ መከራ ውስጥ ናት ያንን ፕሪንሲፕልም ሳልከተል ማለት ነው መከራ ውስጥ ናት የቤት ክራይ ዳለብን አዳራሽ ስንከራይ እኔ ራሴ ማለት ነው መበላው ብዙ ጊዜ አጣለው በብዙ መከራ ውስጥ አልፍ ያለው እንጀራ የሆነች ብርድ ልብስ እየለበስኩ ነበር መተኛው ጥብብ ያለች አንድ ክፍል ያውም ከሰው ተከራይተን ማለት ነው ጎረቤት ያሉ ሰዎች ሲቅሙ ስለሚያድሩ አያስተኙም ለሊትም እና ቢሮ ነበር ማድረው ፒያሳ ቢሮ ውስጥ ነበር ምን ሆነውና ሳልበላ ከናዝሬት አገልግዬ መጥቼ 5 ሰዓት አለፈ በዛ ሰዓት ምግብ የገብቼ መብላት አልችልም መጠጥ ቤት ነው ሁሉ ስለዚህ ሳልበላ ቢሮ ገባሁኝና ለተኛ ስል በጣም ተናድጄ ተማረርኩ ስማረር እግዚአብሔር አይኔን ከፈተ ከኔጋ ሲዞር ሁሉ ድክም ብሎት ቡቱቱ የለበሰ ዳ ስፒሪት ማለት አብሮኝ ሊተኛ ይዘጋጃል ዋው አየሁት የውነቴ ነው ቤት ይመለሽ አዎ እኔ በማይታምናለው እሺ አየሁት እኔ ብዙ ጊዜ መንፈስ ሳይ አልደናበር እንደዚህ ዝም ውደቅ ተመናምን አለለ
أنت نندي ملكة مودني إنداي متى تجابيك وما متبر أوه أسرامس كان صوم صلوا جباوني بوتاجر يداري أسران دامتا كابين بوتاجرات صوم صلوا جباو أسرامس كان سوست نجارات نيجي وتاو قدمي على كوشم بيزانت مسكال ميل تمرد مسكال ميلون تمرتين يوم بتسميم مسافية تسافنا ثانة بيوالش عند بيت عف هيوت عفش لاين يال موت ما عفش لاين يال كذا بلس أجن نهات نيجوتا بلس أجن ناسليش جنزة بعد لما يات الناود يا إخزيابير فك أدلني من دنو ميلون يات الناود أجا بانيو مني كيسوس من الله أني ما منا إخزيابير لني فك أدو من دنو إيدن جنة نهات الناو أبراهام نهات الناو سليمون نهات الناو هجونا تناو يا موسينك إنني إنك علوش بتارج إنني بركاتوش يكتلو إخزيابير كنا سوجا يهونا بد بوتا هلو سوتش سيده يوالا يوم إخزيابير سيلي يا شو سوتش دا أميكلا إشو رجمان زنام ماتا هول سولا كامي بلد سجاو كإخزيابير أبرونا تنا يسوسم على كإخزيابير جار أبرا تشونو يمياس فلجا تشون السياو قال أعزام يفلجو تنات فلجو إن أنت السون فلجو السون ستفلجو اللي يجمعات you know what بزيانو توم سالو تلاقيالو سلاني تنبيتي نجار الليلة بودا برنامج الليلة بات بودا لجوا شو متى ونجارو نزلي كأين لاي مجار جات نستو برام بلايك برتو successful ستون منامن بلو عند نبي ينجارن ين أنت باستر بلو عاوك أي مني كذا أمين بيوتا إن دوتا إخزيابير بروش كفتلي من كساكس جمرو شرشاتن tremendously ملوت جمرج جيتا أوروبا يركوين بزانو أمن سيد أوروبا عندهنو أيدلو أهون دهانج 2005 مالت أوروبا بتأم بالت أجانج أنا نسو من روت النور أيش أنتي فرنجا ملاك نديلك إني أمن النور هنا سبيا يعني إندي تندنا برنوكي so يا فرنجا ملاك نسنا no follow the principle علي مرهون تكتل علي من دنو مرهون أسرات الناودة زرزرة give الزيوست يعلم wisdom invest كل جزء ملكة منشا سلام منشا تكتلو تاجني الله عليه ما تجي بزان وامد شرتشين أسرات ماودة جمرج ما استمر جمر كوي درو من فرانا برمسلا شاون دفرينه ودي بتلفزيون ما وراشان اندينا نيالكو درو ستو سنل لراسات جو بلو يلونا السون العصبنا ستواتي ما بانسى تعلم بلاش بيتشان مزاجي نو ثامن الله مزاف على نجذابير آه أنت ثامن الله لينياو ثام من كن جراجو سو مني لينيال بلا تاس سو ميلون راسونا ميلو أنت يا وكوننا يا من كون أدرج تناجر هزبو سيامن بالات أجيونا إنياكو إنيان ملك يارجن إنيا بلا تنياهونا هزبون كن دهارجنو مرهون سانة نجرب. سلزي بالا دهنت منفس نو. تكسلستش. مثالي متعافلا. دهنت سيف النت حتى كون بريمت أباه. بوشك شاكي لبسي على بسالي لا. سلزي ومبرينو دهنت. سلزي دهنت عن تكك أسكالة جناين يوم رمتلين كمنفس كان. منفس نو. لك سوسي ليش؟ عنشي مكانه وانت جمريالش. منفس أبرو يال ليبل تسوي وشيل. أجان أنتي زوجة ويبدأ تسوق سوتشيل. قريت أمر كارتشي بس عاد مكنت هيم برنامج لا قارته نومي كتلو سامنتن دجنا. كذي هسا بكتلو المتعلن إسك سامنت. بالكم سامنت.